ዛሬ 50ኛው አመት የጋብቻ በዓል እንደዚህ ደስታ ውስጥ ያስገቡት ልጆቼ ናቸው እንዲናቸው እንዳናቸው ብሎ ለመግለጽ ቃላቶች በእውነት ያጥራሉ ለማጋነን አይደለም ስለዚህ እኔም ለልጆቼ በሷልክ መሬት ሆኜም ልጆችን ለማሳደግ ከልጅነት የጀመረ ቃል የገባሁት ነገር ነው የስም ሆነ የለበትም እኛ ጋብቻ የምንለው አንድ አካል አንድ አምሳል የሚለውን የእግዚአብሔርን ቃል እንቀበላለን በውጭም በቤትም እንግዲህ መተማመንም ጠፍቷል በእኛ ዘመን መተማመን አለ ባልና ሚስት በጣም መተማመን አለ ዛሬ ግን መተማመን ማለት አንድ ለአንድ መወሰን ማለትም ነው ተቆጥቶ እሱ ከወጣም እርሱ ታረጋለሁ ከልጆቼ ጋር ጫወታለሁ ሲመጣም ይቀበለዋል ይሄው